የሰሜን ኮሪያው ኪም ጆንግ ኦን ወታደሮቻቸው ለማይቀረው ከባድ ጦርነት አስፈላጊውን ዝግጅት እንዲያደርጉ ትእዛዝ አስተላልፈዋል ጦርነቱም ከረጅም አመት ባላንጣቸው ደቡብ ኮሪያና አሜሪካ ጋር እንደሆነም ተነግሯል። የኒኩሌር ተሸካሚ ሚሳይሎቻቸውም በተደጋጋሚ ሙከራ እያደረጉ ሲሆን መልእክቱም ጥቃት ሲሰነዝሩብኝ እየተዘጋጁ ነው ለምትላቸው አሜሪካና ደቡብ ኮሪያ እንደሆነና ሁለቱ ሀገራትም በተደጋጋሚ የወታደራዊ ልምምድ እያደረጉ መሆኑ የጦርነቱን ስጋት ከፍ እንዲል አድርጎታለም ተብሏል የሚገኑ ርዕሰ ጉዳይ ለሀተታ ዘገባችን ምርጠን አሰናድተንላቸዋል የኮሪያ ልሳነ ምድር ከጃፓን ቅኝ ግዛት ከተላቀቀ ጊዜ ጀምሮ አንድ የነበረው ሀገር ለሁለት ተከፍሎ ከፍተኛ ለመግባባትና እጅግ የተራራቀ የአስተዳደር ስርዓት ይዘው ተደጋጋሚ ጦርነቶችን አካሂደዋል አንዳንዴ ከባድና ለቀናት የሚቆዩ ጦርነቶች በየጊዜው ደግሞ አነስተኛ የተኩስሎ ልውውጦች የማያጣው የሁለቱ ኮሪያዎች ድንበር በተለይም ደግሞ አሜሪካ በሶሻሊስት ስርዓት ከምትመራው ሰሜን ኮሪያ ጋር ባላት እሰጥ አገባ ምክንያት ከደቡብ ኮሪያ ጋር ያላት የምጣኔ ሀብት ብሎም ወታደራዊ ግንኙነት አካባቢውን በዘላቂነት ወደ ሰላም ከመመለስ ይልቅ ውጥረት የማያጣው ሆኖ እንዲቀጥልም አድርጎታል ደቡብ ኮሪያ ወታደራዊ አቅምን በማሳደግ ላይ በከፍተኛ ደረጃ መስራቷ በአሜሪካ ላይ ከፍተኛ ስጋት በመፍጠሩ ተደራራቢ ማዕቀቦችን ጥላባታለች ይሁን እንጂ ሰሜን ኮሪያ ይበልጥ ወታደራዊ አቅሟን በማሳደግ በተከታታይ እጅግ ግዙፍ የሆኑና ረጅም ርቀት ተምዘግዛጊ የኒክሌር ሚሳይሎችን ሙከራ በማድረግም በደቡብ ኮሪያና በአሜሪካ በኩል ያለውን ስጋት እንዲንርም አድርጋለች በአባታቸው እግር የተተኩት አነጋጋሪው የሰሜን ኮሪያው መሪ ኪም ጆንጉን ደግሞ በየጊዜው የሚያደርጓቸው ውሳኔዎችና ወታደራዊ እንቅስቃሴዎች በቀጠናው ያለውን ውጥረት እንዲጨምር ያደረገው ሲሆን ይህንን ተከትሎም ስጋት የገባቸው ደቡብ ኮሪያና አሜሪካ ተደጋጋሚ የባህር የአየርና የእግረኛ ወታደራዊ ልምምዶችን ማድረግን አዘውትረዋል በጋራ በሚያወጣቸው መግለጫዎቻቸውም ሰሜን ኮሪያን አገዛዝ ና ተከታታይ የሚሳኤል ሙከራዎች የጠባጫሪነት ተግባር እንደሆነ እንዲሁም እንደ ወታደራዊ እርምጃ እንደሚወስዱም ሲያስጠነቅቁ ይስተዋላል ሰሜን ኮሪያን ብትሆን ከአሜሪካና ከደቡብ ኮሪያ የሚሰጡ ማስጠንቀቂያዎችን ወደ ጎን በመተው እንዲሁም ሁለቱ ሀገራት እያደረጉ ያለውን ተደጋጋሚ የወታደራዊ ልምምድ የማያቆሙ ከሆነና በዚሁ ተግባራቸው ከቀጠሉ ሀገራቸው ከበድ ያለ እርምጃ እንደምትወስድም በመሪዋ ኪም ጆንጎን በኩል ደጋግማ አስጠንቅቃለች። ከወታደራዊ ልምምድ አልፈው ምንም አይነት ትንኮሳ ቢያደርጉ ደቡብ ኮሪያ የምትባል ሀገር በአጭር ጊዜ ውስጥ ከምድር ላይ ትጠፋለች ሲሉም ተደምጠዋል አሜሪካን ብትሆን የዚሁ እርምጃ ሰለባ እንደምትሆን የተናገሩ ሲሆን በጭካኔና የማይገመቱ ውሳኔዎችን በመወሰን የማይጠረጠሩት ኪምና ሀገራቸው የረጅም ርቀት ተምዘግዛጊ የኒኩሌር ሚሳይሎች ባለቤት መሆኗ የማይደረግ ነው ብሎ ማሰብ እንዳይቻልም አድርጎታል በትላንትና ሁለት በአንድ ወታደራዊ የማሰልጠኛ ጉብኝት ያደረጉት ኪም ወታደሮቻቸው ለማይቀረውና ግዙፍ ሲሉ ለጠሩት ጦርነት እንዲዘጋጁ ትእዛዝም አስተላልፈዋል በዙሪያቸው እየተደረገ ያለው ተደጋጋሚ ወታደራዊ ልምምድ ሀገራቸው ከባድ ጦርነት ሊመጣባት እንደሆነ ማሳያ ና የጠላቶቻቸውን አቅምና ዝግጁነት ታሳቢ ያደረገ ከፍተኛ ዝግጅት ማድረግ ይገባል በማለት ዝግጅቱም አሁኑን እንዲጀምር አሳስበዋል ተባለው የተባለው በኮሪያ ልሳነ ምድር ተደጋጋሚ ወታደራዊ ልምምድ እያደረጉ ያሉት ደቡብ ኮሪያና አሜሪካ እንደሆኑ የሚታወቅ ቢሆንም በዚህ ንግግራቸው ላይ ግን የሀገራቱን ስም ከመጥራት ቢቆጠቡም የሁል ጊዜም ጠላቶች የምትላቸው እነዚሁ ሀገራት እንደመሆናቸው ዝግጅት ይደረግ ሲሉ ትእዛዝ ያስተላለፉት ጦርነትም በእነዚሁ ላይ ያተኮረ ስለመሆኑ ጥርጥር የለውም ኪም ጆንግን ከአንዶር በፊት በሀገራቸው ውስጥ የሚገኘውና የሁለቱ ኮሪያዎችን ዳግም ውህደት ምልክት የሆነውን ግዙፍ ሀውልት እንዲፈርስ እንዲሁም ህገ መንግስታቸውም ደቡብ ኮሪያን የምንጊዜም ጠላት አድርጎ እንዲፈርጅ ማሻሻ እንዲደረግበትም አዘዋል በህገ መንግስታቸው ማሻሻ ላይም ሰሜን ኮሪያ በማንኛውም ጊዜ ደቡብ ኮሪያ ላይ ወረራ ለማድረግ ሙሉ መብት የሚሰጥ እንዲሆንም ያሳሰቡ ሲሆን ይህ ደግሞ የኮሪያ ልሳነ ምድር ዳግም ከፍተኛ ደማፋሳሽ ጦርነት ውስጥ ሊገባ ነው የሚል ስጋትን ፈጥሯል በጊዜው አሜሪካን ጨምሮ የተለያዩ ምዕራባውያን ሀገራት የሰሜን ኮሪያን ተግባር ሲያውግዙም ተደምጠዋል በአለም አቀፍ ተንታኞች በኩል ደግሞ የሰሜን ኮሪያ ውሳኔ እንዲውዝም ብሎ በደቡብ ኮሪያ ላይ ስጋት ለመፍጠር ታስቦ የተደረገ እንጂ ወደ ጦርነትና ወረራ ትገባለች ማለት አይደለም ብለው የነበረ ቢሆንም በትናንትና ሁለት ለወታደሮቻቸው ያስተላለፉት ትእዛዝ ግን በተቃራኒው ጦርነቱም ሆነ ወረራው አይቀሬ እንደሆነ ማሳኛ ተደርጎ እየቀረበ ነው በሁለቱ ኮሪያዎች መካከል ያለው ውጥረት ከጊዜ ወደ ጊዜ እየተባባሰ መምጣት ያሳሰባቸው ሀገራትም ለማሸማገልና ውጥረቱንም ለማርገብ ሲሞክሩ ይታያል ከእነዚህም ሀገራት መካከል ቻይና የቀዳሚነቱን ድርሻ የምትይ ሲሆን የሁለቱም ሀገራት መሪዎች ለማነጋገር እንዲሁም እንደ ቀድሞ ወደ አንድ ሀገርነት መመለስ ባይቻል እንኳን ሰላማዊ ግንኙነት እንዲኖራቸው ለማድረግ ተደጋጋሚ ጥረቶችን እያደረገች ቢሆንም በሚፈለገው ልክ ውጤታማ ሊሆን አልቻለም ለዚህም ደግሞ አሜሪካ አንደኛዋን ኮሪያ በልዩ ድጋፍ ስታግዝ ሌላኛዋን ደግሞ በማዕቀብና በተጽዕኖ ውስጥ እንድትቀጥል ማድረጓ ላለመሳካቱ ዋነኛ ምክንያት ሊሆን እንደሚችል አለም አቀፍ ተንታኞችም ያስረዳሉ ሩሲያ ብትሆን መሰል ጥረቶችን አድርጋ የነበረ ቢሆንም በተለይም ከዩክሬን ጋር የገባችበትን ጦርነት ተከትሎ ከአሜሪካና ምዕራባውያን ሀገራት ጋር የገባችበት ፍጥጫ ሁለቱን ኮሪያዎች ከማስማማት ይልቅ ከአሜሪካ ጋር ፍጥጫ ውስጥ የምትገኘውንና በበርካታ ማዕቀቦች ጫና ውስጥ የምትገኘውን ሰሜን ኮሪያ ደግፋ መቆምን አስመርጧታል ይህንኑ ተከትሎም ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ሰሜን ኮሪያ የከባድ መሳሪያዎች ድጋፍና ሽያጭን ለሩሲያ እያቀረበች ነው የሚሉ ክሶችም ተደጋግመው ከአሜሪካ በኩል እንዲሰሙ አድርጓል ኪም ጆንግን ለሩሲያ ድጋፍ ላለማድረግ ፍላጎት እንዳላቸውና ሩሲያ ላይ በሌላ ሶስተኛ ሀገር ጥቃት ከተፈጸመ ሩሲያን ወግና ጦርነቱን እንደምትቀላቀል ሲናገሩም ተደምጠዋል ይህ ደግሞ አለማችን እያስተናገደች ያለው ጦርነት ወደ ሌላ ግዙፍ በርካታ ሀገራት በቀጥታ የሚሳተፉበት ጦርነት እየመጣ ነው የሚሉ የማስጠንቀቂያ ድምጾች ከተለያየ አቅጣጫ እንዲሰሙ አድርጓል በሌላ በኩል ደግሞ ከአሜሪካ ጋር ወገነው ሰሜን ኮሪያን በማዕቀቦች ሲረባረቡባት የነበሩ የአውሮፓ ሀገራት ዘግተው የነበሩ ኤምባሲዎቻቸውን በሰሜን ኮሪያ ፒዮንግያንግ ዳግም ለመክፈት ማሰባቸው እየተነገረ ነው ከአውሮፓ ሀገራት ባለግዙፍ ምጣኔ ሀብት ባለቤት የሆነችው የጀርመን ዲፕሎማት ወደ ሰሜን ተጉዘው ከሀገሪቱ ባለስልጣናት ጋር ኤምባሲውን መክፈት በሚቻልባቸው ጉዳዮ ዙሪያ መመካከራቸውም ተነግሯል በእንግሊዝ በኩልም ተመሳሳይ ፍላጎት እንዳደና እየተደረጉ ያሉ ጥረቶች አሉም ተብሏል አውሮፓውያኑ በፒዮንግያንግ የነበራቸውን ኤምባሲዎች የዘጉት የኮቪድ-19 ወረርሽኝ ምክንያት አድርገው እንደሆነ ቢነገርም በጊዜው ሰሜን ኮሪያ ከአሜሪካ ጋር የገባችበት ፈጭጫ ነበር አሁን ደግሞ የሀገራቱ አዲስ እንቅስቃሴ በምዕራባውያንና በሰሜን ኮሪያ መካከል ያለውን ግንኙነት በማሻሻል የሚፈጠረው ጦርነት እንዲፈታ ማድረግ ይቻ ሊሆን የሚለው ጉዳይ አለም የሚጠብቀው ነው አተታ ዘገባውን ስናዘጋጅ ሮይተርስ ና ኬቤስ ወርልድን ተጠቅመናል